ጤና ይስጥልኝ። እስቲ ቀኔን አብረን እንዋል። የጧት ሰው ነኝ፣ በጧት እነሳለሁ። ያው ውጭ ምናምን ወጥቶ ዱብ ዱብ ማለት ስለቀረ በቤት ውስጥ እንቅስቃሴ ጧት ይጀምራል። አንድ ሁለት፣ ከዛ ሻወር። ከሻወር በኋላ ቤት ያፈራው ቁርስ እሰራለሁ። ሞያ እንኳን የለም፣ ምሳ ይቋጠራል፣ ቁርስ ይበላል። ከዛ ምንም ነገር መረሳት የለበትም፣ ጥላ፣ ማስክ፣ ሳኒታይዘር የመሳሰሉት። ከዛ ማስካችንን እናደርጋለን፣ ጥላ ይዘረጋል፣ መንገድ ይጀምራል። አዲሱ ልማዴ ምንድን ነው? ሳኒታይዘር። እጃችንን በየ20 ደቂቃ ማጽዳት። የምሰራው 4ኛ ፎቅ ላይ፣ ስለዚህ ደረጃውን ብጠቀም እመርጣለሁ። ኮቪድ-19 ያስቀረው ነገር ሰላምታ ነው። ስለዚህ በሩቁ ሰላም ሳምሪ ዴቮ። ከዛ ስራ ይጀምራል። ከስራ በፊት ግን ሁሉም ነገር መጽዳት አለበት። የስራ ሰዓቴን በአግባቡ መጠቀም እመርጣለሁ። እንደዛ እያለ ምሳ ይደርሳል። አሁን ወጥቶ መብላት ትቻለሁ። ስለዚህ ያመጣኋትን ምሳ እዚሁ እበላለሁ። ከሰዓት ብዙ ጊዜ ስብሰባ ይኖራል። እንደዛ እያለ የስራ ሰዓት ያልቃል። ከስራ በኋላ ጓደኞቼን አገኛለሁ። ከእነሱ ጋር ሲሆን ብዙውን መንገድ በእግራችን እንሄዳለን። ከዛ ወደ ቤት እገባለሁ። ማስክ ይጣላል፣ ሙዚቃ ይከፈታል፣ ከወገብ በላይ ሻወር ይወሰዳል፣ እራት ይበላል። የቀኑ መደምደሚያ አንድ ጥብቅ ሰው ጋር ልደውል። ነገም ተመሳሳይ ቀን ነው። የቀኑ ውሎዬ ይህ ነው።